ለቀዳሚው የመደመር ቀን እየተዘጋጀው ነው። ቲሸርት መወግዛት ለኔም ለጓደኞቼም እየገዛው ነው። እንግዲህ ቀዳሜን ዶክተር አብይን ሞቅ ባለ እንትን ለመቀበል ዝግጁ ላይ ነኝ ዝግጅት ላይ ነኝ ማለት እሄዳለሁ እንዴ ቬለሪ እዛ ሳላድርም አልቀር መግባታቸው በጣም ደስተኛ ነኝ እሳቸውን እጄ ለማየት በጣም ጓጉቻለሁ እርግጠኛ ነኝ ብዙ ለውጥ ይመጣል እዚህም ያለው ህብረተሰብ በደንብ እንደሚያናገራቸው ዲያስፖራውም ኢንቮልቭድ እንደሚሆን እንዴት ሰፍ ብሎ ሰው እየጠበቃቸው እንደሆነ ስላወቀን በጣም ደስተኛ ነኝ ስለመጡ በደማቁ ለመቀበል ሽር ጉድ እያለ ነው ዋሽንግተን ዲሲ ዋሽንግተን ዲሲ ኢትዮጵያዊነት የጎላባት ከተማ ናት የታወቀ ነው ያው ዙሪያ ባንዲራ ያሳያል ቲሸርቱን ገዝቻለሁ ለጊዜው ያው ቤቴ ውስጥ ነው እንግዲህ በጠዋት ሰበን ለመውጣት አስቤያለሁ ሰበን ቦታ ከተገኘ እንግዲህ አስቀድሜ ቦታ ለመያዝ እሄዳለሁ ዶክተር አብይን ለመቀበል ባንዲራ ልገዛ መጥቼ ነው አሪፍ ነገር ነው የተሰማኝ አሁን ወደዛው ለመሄድ በዝግጅት ላይ ነኝ ያለው እና በጣም ደስ ብሎኛል በናፍቁት መጠብቀው ሰው ነው ለኢትዮጵያ ህዝብ ያደረገው አክብሮት ያለው ፍቅር በጣም ስለማረከኝ በጣም አክብሮት ሰው ነው ድጋፍ ሰልፍ ለማውጣት ሸርት ለመግዛት ነው ወደዚህ የመጣሁት አገሪቱ የሚያሳዩት ነገር ጥሩ ስለሆነ ከጎንነን አብረነን ለማለት ድጋፍ ሰልፍ ወጣለሁ እኔ ተክላይ ሚኒስተራችን ለመቀበል ያለን ስሜት በጣም ከፍተኛ ነው ኢትዮጵያ ውስጥ ለጀመሩት ትልቅ የሰላም የፍቅርና የእድገት ኢትዮጵያን ለማገልገልና እሳቸውን ለመከተል ከጎናቸው ለመሆን ተሰልፈናል አሁን በጣም ጓጉቻለሁ እስኪ ይደራሱ ዛሬ እዚህ የመጣሁት የኢትዮጵያ ተክላይ ሚኒስተር ዶክተር አብይ አህመድን አቀባበል ለማድረግና ባንዲራና ይሄው እንደምታዩት ቲሸርቶችን እንደመራደን የሚል ቲሸርቶችን ልንገዛ ነው የመጣነው ቀዳሜ እንወጣለን እዚህ ሀገር ማለት ነው ዘለበች መንግስቱ ባላለው የሲልቨር ስፕሪንግ ዳውንታውን የምግብና ገበያ ባለቤት ነኝ ንግዱ በጣም ጥሩ ነው ሰው በጣም ደስ ስላለው ካኔትራውም ይሸጣል መዳሊያውም ይሸጣል ባንዲራውም ሁሉ ነገር በጣም እየተሸጠ ነው ህዝቡን ደስ ብሎት የመጣውን ህዝብ እናገኛለን ከህዝቡ ጋር እንኳን ደስ አለን እንባባላለን ህዝቡን ደግሞ ለሚቀጥለው ነገር ደግሞ ተዘጋጁ ደስ ይበላችሁ ብለን ሁሉም ነገር በፍቅር ነው በሰላም ነው ሶ ይሄ ትልቅ ደስ የሚል ነገር ስለሆነ ያው ደስታችንን እንገላለጻለን ከህዝቡ ጋር ዶክተር አብይ እጅግ በጣም የሚደንቅና የሚገርሙ ድንቅ የሆኑ ስራዎችን እየሰራ ነው ያለው ህዝቡን ተቀብሎታል ከጫፍ እስከ ጫፍ የኢትዮጵያ ህዝብ ተቀብሎታል without the ቀንጅቦች ብቻ እነሱ ሲቀሩ የተቀረው ከዶክተር አብይ ጋር መሆኑ በተለያየ በሚዲያም በምንም ያያየነው ነው አንዱ ምን አይነኝ ተቀብየዋለው ምን ግዜም ከዶክተር አብይ ጋር አለ ተናገሩት ነገር በተግባር እንዲያውሉልና መንፈልገው አሁንም ሀገራችን ላይ እንግዲህ ረብሻና የሰው መሞት አሁን ዛሬም የሞተ ሰው አለ በጣም ኢትዮጵያ አንድ ትልቅ ሰው ነው ዛሬ ያጣችው እና እንዲህ አይነት ነገሮችን እንዲቆሙ ከወዲሁ እንትን ማለት መከላከያዎቹንም ሆነ ስራቸውን በደንብ መስራት አለባቸው የሚለውን ነገር ማስተላለፍ ፈልጋለሁ ትልቁ ነገር ያስደሰቱን ያለፈውን ነገር በነበረው የኢትዮጵያ ህዝብ ስቃይና መከራ እሱን እንድንረሳና ሁሉ ሰው በፍቅርና በሰላም ተስማምቶና ይቅር ተባብሎ አገራችን ለወደፊት ለመገንባት ያደረጉት ነገር በጣም ከሚገባው በላይ አስደስቶኛል ጠቅላይ ሚኒስትር አህመድ ስልጣን ላይ ከወጡ እንግዲህ 100 ቀናትን አተከብሯል አው ስንከታተል በነበረው ትልልቅ ለውጦችን አይተናል የታሰሩ የፖለቲካ ፓርቲዎችን እንደገና መደመር ብሎ ህብረተሰቡን ባንድ ላይ ወጣቱ ተሰባስቦ ወደ ስራ የሚሄድበትን ማለት እርቅን እንጂ ጥላቻን እንዳያመጣ የሚሉት ነገሮች አይቻለሁ ኢትዮጵያዊነት የሚለው ነገር በቃ ኢትዮጵያዊነት ደስ የሚል ነው ሰሞራ ኢትዮጵያዊነት ደስ ይላል እና ሁሉም አንድ ሆኖ እንደዚህ በማየቴ በጣም ደስ ብሎኛል ከዚህ ከሶስት ወር በፊት ከዛ በፊት የነበሩት የእናቶችን ባ ኢትዮጵያውያን ያሉበት ነገር በጣም ያሳዝናል ሁላችንም የምናዝንበት ጊዜ ነበር ግን አሁን ያ ነገር አልፎ እቺን ቀን እቺን ብርሃን ማየቱ ራሱ ኢትዮጵያ ህዝብ እጅግ በጣም ደስ ይላል በስ 100 አመት በአሜሪካኖች መለኪያቸው 100 አመት የሚባለውን
ሶስት ወርስ ብዙ ስራ ሰርቷል ወደፊትም ብዙ ስራ ይሰራል ይሄ ከመጣው ዶክተር አብይ በሰሩት ስራ በጣም ደስተኛ ነኝ ለኔ ፐርሰናሊ እንዳንድ ወጣት ኢትዮጵያዊ አይኔን እንደገና ሀገሬ ላይ እንዳደረገ ነው ያደረኩኝ ሳቸው ከመጡ በኋላ ሪሊ ኢትዮጵያ ውስጥ ነው ፊቸር ኢሞን ያለበት ኢትዮጵያ ላይ ነው ማየት ያለብኝ ብዬ ብዙ ላይ ፎከሴን ወደዛ ስላደረጉልኝ በጣም ደስተኛ ነኝ ያገር ጉዳይ ላይ ብዙ ፎከስ አላደርግም ነበር አላስተውልም ነበር አሁን ግን እያንዳንዱን ነገር ነው መከታተለው ይሄ ደግሞ የኔ ብቻ ሳይሆን የብዙ ወጣቶችም ትልልቅ ሰዎችም ሁኔታ ይመስለኛል ባንድ ቃል በገልጻቸው ዶክተር አብይን ወገግታ የጧት ፀሐይ ወገግታ በቃ ጮራ ነገር ነው የሆኑልን ልክ ጨለማ ውስጥ ያለ ሰው ትንሽ ሳንራይዝ ነው እላቸዋለሁ በቃ ጮራ ናቸው ከኢትዮጵያ ቆጣው ብዙም አልቆየው አንድ 7 8 አመት አሁን እኮ ይዘነዋል ምንም ያስፈራ ነገር የለም እንሄዳለን ሰው ባለው ነገር ሁሉ ተባብሮ ተደምሮና የሚችለውን አስተዋጽኦ ሁሉ አድርጎ ከሳቸው ጎን እንዲቆም ጥሬንም ማቀርባለሁ እኔም ማረጋለሁ ከዚህ በኋላ እንግዲህ ኢትዮጵያዊነት የሚለውን መርህ ሁሉም ሰው ይዞት በቃ የደስታ ጊዜ እንዲሆንላት እመኛለሁ ለኢትዮጵያ ህዝብ ጠቅላላ ታች ያሉት ነገር አለ መሰል በቀን አንድ ብር እሱ ነገር በቀን አንድ ብር እዚህ ሀገር ያለው ህዝብ በአጠቃላይ ተሰባስቦ 30 ብር በወር ማለት ነው ቢያደርግ ሀገራችን በከፍተኛ ደረጃ ትለማለች ብዬ ገምታለሁ ይሄም ጥሩ አስተሳሰብና ለሳቸው ያደረጉት ነገር ነው ጥሩ ነገር ነው አሁንም በገንዘብም በኃይልም በጉልበትም በሁሉም በተቻለው መጠን ያለው ህዝብ ኢትዮጵያን ለማገልገልና እሳቸውን ለመከተል ከጎናቸው ለመሆን ተሰልፈናል አሁን እሳቸው ምን ያደርጉልኛል ሳይሆን እኔ ምን እንደማረግ ነው ያሰብኩ ያለሁት አሁን ነገሮች የተስማሙ ነው ለሁሉም አይነት የሙያ ዘርፍ ነገሮች እየተመቻቹ ይመስለኛል በተለይ ለንግድ ጥሩ ኦፖርቹኒቲ እየተከፈተ ያለው በተለይ ከኤርትራ ጋር ካለን ሁኔታ እና አሰብን መጠቀም ከጀመረን ወደፊት ሀገሬ ሄጄ ብዙ እንደማለማ እንደማሰፋና እንደ በንግድ በጣም እንደምሰራ ነው ማስበውና አሁን የተከፈተው ያለው ትንሽ መንገድ ትልቅ ነው ሶ እርግጠኛ ነኝ የዛሬ 10 አመት ወይ 5 አመት ኢትዮጵያ ውስጥ ሰው መነገድ ወይ ሰርቶ ለመለወጥ የሚፈልግ ሰው ብዙ ሆፕ አለውና እሷን ስላየው ገና በጣም ተደስቻለሁ በአጭር ጊዜ ውስጥ ሰርቼ አገሬ እንደምገባ እርግጠኛ ነኝ